Savaş, dön anne. Dön anne, minno. Savaş, dön anne. Dön anne, soketun magnet kabdanyı konu. Minno. Yuhuna nagar hona halgın. Minno. Ah, yuhuna nagar alla, mekniyatum eyin fiteh nauko allo. Indi mitteyni de bakkehi nagar sinor no. Man, eni. አዎ በነግራችን ላይ ቱሊን ደውላልኝ ነበር ከሆስፒታል ወጣናል ወደ ቤት እየሄድን ነው ብላኛለች። የትኛው ቤት? የእናንተ ቤት ሱዛኔ ገዛችሁ ቤት ነው? ፈጣሪ ሆይ ደሞ ሱከይት መጣ። ጃዝሚን ጠርታቸው ነው። ድጋሚ በጣም ይገርማል። ፍጠን ግርምትን በኋላ ተቀጠሉ አለን ቁላሉ እየቀዘቀዘ ነው ፍጠን። እሺ አሁን እመጣለሁ። እንዴት ደስ ይላል? ከፈለግሽኛም እንገዛለን እንዴው በጋሲ መጣሽ ሽርሽር እንሄዳለን። በጋለ ከስራ አረፍት መውጣት ምችል አይመስለኝም ማለት ይችላል ግን ማጠሩ አይቀርም። መርማሪ ጄቭዴት ሌላ ክፍል ይመደበኝ ያስባል። ምን ነው? ምንም ወድጄዋለሁ። ምኑን ነው ወደድከው? እኔ እንጃ ማለቴ ብዙ ጊዜ እንደ አይነት ነገሮች እና ተናገሪም ማለቴ ስለ ስራ ምንም አትናገሪም። አሁን እንደዚህ አይነቱን ነገር ቀለል አድርገሽ ነግሪ ጊዜ በጣም ነው ደስ ያለኝ ቡርጁ። ለማንኛውም ቡርጁ ስለ ፖሊስ ጣቢያ እየወራን ነበር። እሱ ሊመድበኝ የፈለገው ፈጣሪ እባክን ትራፊክ አረጋኝ ትበለኝ። እባክ ሌባናውን በዴ ማሳደዷን ታቁም። እሺ ትራፊክ ክፍል ይመደቡሽ? የነፍስ ማጥፋት ምርመራ ክፍል። ምን በለው ጭራሽ ባሰውን። እሺ ግን ጥሩ ጎኑን አስበው። ሰው ተገሎ ካለቀ በኋላ ነው ምርመራው የሚካሄደው ማለቴ እኔ ምንም አልሆነም። ነፍሰ ገዳይ ላሳድድ ነው እያልሽ ደግሞ ጥሩ ጎኑን አስቦት ይኛለሽ? አዎ ወንጀለኛው ወንጀሉን ሰርቶ ሊያመልጥ ሲሞክር እኔ ይዟል። እና ወንጀለኛው ደግሞ መሳሪያ ይኖረዋል። ይኖረዋል። በጭራሽ እኔ አልፈቅድም። እንደዛ ነው። በየትኛው መብትህ? ባልሽ ስለሆንኩ። አንተ በዚህ አስተሳሰብ ባሌ ልትሆን አትችልም። ተመልከች ወዲያው ማስፈራራት ጀመርሽ። ጭራሽ ደግሞ ጥሩ ጎን ነው ትይኛለሽ። ቆይ እንዴት ነው የዚህን ጥሩ ጎን ማየት የምችለው? ሁሌ ማታ ማታ እየመጣሽ የፖሊስ ፊልሞች ላይ እንዳሉት ስለ ስራሽ ልትነግሪ ነው? ከዛ ልቤ እስከሚፈቅደው ድረስ ሰማሻለሁ። እውነቱን ለመናገር ልክ ነሽ፣ ልቤ የሚያንጠለጥል ይሆናል። ግን በቃ አንቺ እንደፈለግሽ። እዚህ ምን ልናደርግ ነው? ቆይ አላውቅም። እንደምታውቂው ለረጅም ጊዜ ሆስፒታል ነበረች። የጠየቀችው እሱን ብቻ ነበር። እምቢ ማለት አልቻልኩም። ልጄ በጣም ደብሮታልና እዚህ እየተፈራገጠ ነው። አይዞ ልጄ፣ አሁን እንመለሳለን። አታስብሽ ውዴ። አሁን ቤት መሄድ ስለማንችል በጣም ነው የከፋኝ ውዴ። እሺ ችግር የለውም። ለምን እንድንመጣ እንደፈለገሽ ጠይቀናት፣ በኋላ እንሄዳለን። እሺ ተዘጋጅቻለሁ። እንዴ እያለቀሽ ነበር? አይ አላለቀስኩም። አይኔ ውስጥ የሆነ ነገር ገብቶ ነው እና አቃጥሎኝ ነው። ስሚ ሰሞኑን ግን ልክ አይደለሽም። ትንሽ ግርጥ ትብለሽብኛል። ደግሞ እባክሽን አታስጨንቂ። ምን ተፈጠረ? አይ ምንም አይደለም፣ ደህና ነኝ። እንዲሁም ከዚህ የተሻለ ስሜት ኖሮኝ አያውቅም።
ስልኬ ማንሳት አለብኝ። አስቸኳይ ነው። እሺ ይህንን ነገር ለረጅም ጊዜ በጣም ስጠብቀው ነበር። ለዛ ነው አንተም ለአምስት ደቂቃ መጠበቅ ያለብህ የኔ ውድ ልጅ። ግን ስታውቀው መጠበቅ አይቆጭህም። እውነቴ ነው። እንደውም በጣም ደስ ይልሃል የኔ ልጅ። ምንም እንዳታስብሽ። ዮርዳን፣ ምንድነው ነገሩ? በዚህ ሰዓት እዚህ ምን ታደርጋለህ? ቆይ አባዬ፣ አሁን ስንት ሰዓት ቢሆንም እዚህ ቤት ውስጥ አይደለሁም። ምንም መጨነቅ የለባችሁም። የአመታት ሰራተኞች መቼም ለፖሊስ አይሰጡኝም። እኛን ለማስታረቅ የምታደርገው ጥረት ከሆነ ብዙ አትልፋ። ስሚኝ፣ አሁንም እዛው ነሽ ልጄ፣ እዛው ነሽ። በጣም ረጅም ጊዜ እየወሰደ ነው። ቶሌን፣ አንቺ ከሰው ጋር መጣላት አትወጂም። ይህን ነገር እንድታቆም ንገሪያት። አሁን ይኸውልሽ፣ ስሚኝ ቱሊን፣ እኔን ተመልከችኝ፣ እያናገርኩሽ ነው። ማለቴ ምንም ማለት አይደለም፣ ታውቂያለሽ። ሪዛ ሽጉጡን ይስጥሽና ተኩሽብኝ፣ የምር ተኩሽብኝ። እንደዛ ይሻላል። ሽጉጥ ምናምን አልፈልግም። እሺ ስማ ሪዛ፣ ልጅ አካባቢ ሽጉጥ ይዘህ ከተገኘ እውነቴን ነው የምልህ፣ ከእኔ ጋር እንጋጫለን። እወቀው እሺ። በእውነት ይቺ ልጅ በጣም እየጣረች ነው ያለችው። ለሁላችንም አስባ ነው። እቺን የታመመች ልጅ እንድናስከፋት ነው? ተይ እንጂ። ምንድን ነው ለዚህ ነው የጠራሽን እንዴ? አይ እኔ ለዚህ አይደለም የጠራኋችሁ፣ ግን ምክንያቱ እሱ ቢሆን ደስ ይለኝ ነበር። የጠራኋችሁ ሁሉንም ነገር በደንብ ማስረዳት ስለፈለግኩ ነው። ምንድን ነው የምታስረጅን? ወንድሜ ሲደርስ አንድ ላይ ነግራችኋለሁ። እንስማው። በስተ መጨረሻ ቁጭ ማለት አልቻልንም ነበር። እውነቱን ለመናገር አንድ ሌላ ነገር አለ። ምን? አሁን መናገር አልችልም። ማሳየት ነው የምችለው። ሳባሽ እባክሽን ነይ። ሰባሽ ትንሽ የመቆየት አንቺ? አይ መቆየት አይቻልም። እንደውም በጣም ብዙ ቆይተናል። ረጅም ጊዜ ነው የሆነው። በይ ነይ። ግን እኮ ትንሽ ደቂቃ ነው። አላቆይሽም ማሬ። ነይ አሳይሽና ከፈለግሽ ተመልሰን ቁርስ እንበላለን። እሺ ሰባሽ፣ ቁርስ እኮ ቀርቧል። ምንድን ነው? ቆይ ተረጋጊ። ማሬ አስታወሹ? ወደ አውሮፕላን የሚቀየር መርከብ ሰማያዊ ሰሜን። አንተ ጋር ነበር እንዴ? የጠፋ ይመስሎኝ ነበር እኮ። ምን ጥያቄ አለው? ይዤው ነበር። ሁሌም ቢሆን ሰነዶችን ይዛሉ። ይሄ ሰነድ ነው? አዎ፣ ተመልከች። ለፍቅራችን ማስረጃ ይሆናል። በዛ ላይ ደግሞ በስርዓቱ ካየሹ እዚህ ውስጥ የተገቡ ቃሎች አሉ። ነይ፣ እኔ ሁሌም የገባውልሽን ቃል በሙሉ እጠብቃለሁ። ምን እየተካሄደ ነው? ሰርፕራይዝ ነው? ከወደድሽው ሰርፕራይዝ ነው፣ ከጠላሽው ግን ከባድ ትርምስ ነው የሚሆነው። ዝግጁ ነሽ? ተዘጋጅቻለሁ። ሰርፕራይዝ! ላንች ነው መሪም። ስሙ ሰሜን ነው። ሰኔ ላይ ከመርከብ ስንወርድ እዛ ይጠብቀናል። ሁለታችንም ይዞን ስዊዘርላንድ ተራሮች ላይ ወዳለች ከተማ ይወስደናል። ቡርጁና ጉችሉ እዛ ይጠብቁናል። ለምን እዛ እንደምንሄድ ጉችሉ ይነግርሻል። ምክንያቱም እንደምታየው ወረቀቱ አልቋል። ስዊዘርላንድ ውስጥ ያለው ተራራ ላይ ያለችው ከተማ ውስጥ ምን አለ? ሚስተር ነሆ፣ ግን እኮ ጉሹ ይነግርሻል ብሎኛል። አይ እንዲሁ እንድትሰሚ ጓጉቶ ነው እንጂ እኔ መናገር ይልክ ነው ብዬ አላስብም። እሽ፣ በቃ ፍንጭ ሰጥሻለሁ። አምስት ቱርካዮችና አንድ ጠረጴዛ አለ። አንዳቸው የመንግሥት ሠራተኛ ናቸው። እንግዲህ መገመት አለብሽ። ምን ማለት ነው? አሁን በደንብ አስቢበት። ትልቅ መኪና የት ልንሄድ ነው? የት ይመስልሻል? ቡርጁ፣ መጀመሪያ ሲነግሩኝ እኔም አላመንኩም ነበር። ከዛ ከልባቸው መሆኑ ገባኝ።
አምስት ቱርካያኖችና አንድ ጠረጴዛ። ከአምስት ውስጥ አንዳቸው የመንግስት ሰራተኛ ናቸው። እንደዛ ነው ትክክል። እንቆቅልሹ ማወቅ አለብሽ። ከፈለግሽ ደግሞ የተወሰነ ፍንጭ እንስጥሽ። አውሮፕላን ከወረቀት ይሰራል፣ መኪና ግን አይሰራም። ሳባሽ በይኔ። ምን እየጠበቅሽ ነው? እዛ ድረስ በዚህ ምን ሄደው? አይደለም፣ እውነቱን ለመናገር እዛ ማን ሄድ? መሪም አንቺ ልንጠልፍሽ ነው በዚህ ትልቅ መኪና። ምን ይመስልሻል? እሺ፣ በጣም ደስ ይላል። እሺ፣ ስለዚህ ነው የስዊዘርላንድ ተጓዦች ተሳፈሩ። ኖ ኖ ኖ፣ ቆይ እንዲህ በድንገት ልንሄድ ነው? አዎ፣ ከዚህ በኋላ ሁሉ ነገር እንደዚህ የሚሆነው የምንፈልገው ነገር በምንፈልገው ሰዓት እናደርጋለን። አሁን መኪና ውስጥ እንገባለን። ከዛ መጀመሪያ ላይ ሄደን ቤተሰቦቻችንን እናያለን። ከዛ በኋላ መንገዳችን ላይ እንደፈለግነው አብረን እንዝናናለን። ከዛ በኋላ ሚስቴ ትሆኛለች ማለት ነው። ደግሞ ጀርመን ሂደን ሰልማን እናገኛታለን። ሁሉንም የተፈጠረውን ነገር እንነግራታለን። ከዛ በኋላ ቆንጆ የሆነ ጊዜ እናሳልፋለን። ግን እኛ እንኖርም። አይ የተባባልነው መንገድ ላይ ሆነ እንወስናለን። አብራችሁን ሁኑ እንጂ። ግን እንዲህ አይሆንም። ቢያንስ አንድ ሻንጣ ልያዝ ወይ የሆነ ነገር። እሺ። ፈጣሪ ሆይ፣ ሰርፕራይዛችን እኮ ጎዶሎ ሰርፕራይዝ አይደለም። ሁሉ ነገር ዝግጁ ነው። ማየት ትችያለሽ? ዝግጁ ነው። እኔ ውድ ነይ ግቢ። ኦ ቁርሱ ደግሞ ጠረጴዛ ላይ እንደቀረበ ነው። ቢያንስ እንዴት ያለ ቁርስ መሰለሽ። እሺ፣ አብረን ሄደን አንድ ላይ ጥብስ እንበላለን። አዎ፣ ሂጂ ግቢ፣ ቡና እንጠጣለን። ነይ ሳቫሽ። ግን እኔ ሳላቅ እንዴት ነው ይህንን ሁሉ ነገር ያዘጋጀኸው? እንግዲህ ከአንቺ ከተመርኳቸው ትናንሽ ክህሎቶች ውስጥ አንዱ ነው በለው። ጉች ላ አመሰግናለሁ እያለ ነው። ለማንኛውም በዚህም ሆነ በዛ የአመቱ ምርጥ ሰርፕራይዝ ሆኗል። እንደዚህ በጣም አካብደህ አታውራ። ለዚህ ሰርፕራይዝ ምላሽ ሳይኖርህ አይቀርም። ውዴ፣ አንቺ የምትሰጪኝ ሰርፕራይዝ አጓጉቶኛል። ግን ሻንጣ ውስጥ ከሆነ ሰቅለነዋል እና እዚህ ጋር መድረስ የምትችይ አይመስለኝም። ቆይ ምን እያልክ ነው ያለኸው? ብትሰማኝ ጥሩ ይመስለኛል። አሁንም እያካበድክ አታውራ እሺ። በሉ እንሂድ። የምታውቀው ነገር አለ እንዴ? እውነት ምንም አላውቅም። ጥሩ፣ በቃ እንሂድ። የወደቀው ከዚህ ጋር ከኮረብታው ጫፍ ላይ ከሆነ እዚህ ጋር ዋይንት ወይም ደግሞ ተንከባሎ ደርሷል ብለን እናስብ። አይ አይ፣ ሌሎቹ እዛ ጋር አይተዋል። ባህር ዳሩን በደንብ አድርገው ነው የፈተሹት። ጠላቂ ዋናተኞቹ ባህሩን አይተዋል። ሲፈትሹ ደግሞ እዛ ጋር ቆሜ ነበር። ቢሆንም እዚህ ጋር ነው የሚሆነው። ጠላቂ ዋናተኞች ስንት ሰዓት ነው ፍለጋ የጀመሩት? ከሁለት ሰዓት በኋላ። እሺ፣ በጣም ጥሩ። የምለው እሱን ነው። ጠላቂ ዋናተኞች ማግኘት ነበረባቸው እዚህ አካባቢ ከነበረ። እነሱ ግን ሊያገኙት አልቻሉም። እና አስክሬኑ የት ነው ያለው? ጠፍቷል? በድጋሚ ወቅት አልሞተም እያልሽ ነው? አስክሬን ከሌለ የሞተ ሰው የለም ማለት ነው። ይህንን ደግሞ ከኔ የተሻለ አንተ ታውቃለህ። ይህ የማውቀውን ነገር ደጋግሜ ነገርኩሽ፣ ግን እያመንሽ ስላልሆነ ለመጨረሻ ጊዜ ነግርሻለሁ። ኦክታይ ሞቷል። እሺ፣ ሞቷል፣ አልቋል፣ ጠፍቷል። እሺ፣ አስከሬኑ መገኘት ነበረበት ግን አልተገኘም። ይሄ ውሃ ነው፣ ውሃ፣ ትልቅ ባህር ነው። ምን እንደተፈጠረ ማን ያውቃል? ማለቴ ምናልባት በጣም ኃይለኛ ማዕበል ወስዶት የሆነ ቦታ ውሽቆት ይሆናል። ምናልባት አሳዎች በልተውት ይሆናል፣ አላውቅም። አሁን እያወራ ያለው ኦክታይን እንደማያውቀው ሰው ነው። አይ አውቀዋለሁ። ለዛ ነው እንዴ የማወራው። ስሚ፣ አስቢበት። ኦክታይ በሕይወት አለ ብለሽ አስቢው እና እሱ ማንንም ሳይረብሽ ዝም ብሎ ቁጭ የሚል ይመስልሻል? እሱ በሰላም ሊቀመጥ ይችላል? ስሚ፣ አንቺ በጣም ወጣት ነሽ፣ ቆንጆ ነሽ፣ በዛ ላይ ደግሞ ጥሩ ሕይወት አለሽ። አሁን ኦክታይ ሞቷል፣ ትቶን ሄዷል። አሁን ሁላችንም አስወግደነዋል። በእሱም መደሰት አለብን። ውጪና ተዝናኚ። አንድ ነገር ልንገርሽ፣ ከዚህ በኋላ እዚህ መተሽ ኦክታይ ኦክታይ አትበይ። እብድ ነሽ እንዴ? ደግሞ ተዘጋጅተሽ ነው የመጣሽ? ናንጂ
እባክሽ መናገር የምትፈልጊውን ነገር ተናገሪ። እውነት እኔ እዚህ በጉጉት ልሞት ነው። ይሄ ሁሉ ነገር በዩርዳል ስለወጣሽ ነው። ይገርማል። ወንድሜ መጣ። ቡርጁም አብራቸው አለች። ምን እያልሽ ነው? ስለዚህ እኔ ውስጥ እጄን ልደበቅ? ሁን አባዬ ሁን። ቡርጁና ጉችሉ በር ላይ ናቸው፣ ውጭ ነው የሚጠብቁን። ለማንኛውም በጣም ተናድጃለሁ ልጆቼ። ታዳኝ መሆኔ ሳያበቃ አሁን ቤተሰቤ ውስጥም መርማሪ ፖሊስ ገባች ማለት ነው። ይሄ ደግሞ ሁሉንም ነገር ያወሳስበዋል። ጥሩ እየሄደ ነው። ብቻዬን አይደለሁም አሁን። ናዝና ቱሊን አብረውኝ ስላሉ ደስ ብሎኛል። ጥሩ ጊዜ እያሳለፍኩ ነው። ይቺ ልጅ የምትለው ነገር አላት እና ንግግር ማድረግ ትፈልጋለች። እናንተን ስንጠብቅ ነበር። እንዴት ነሽ እህቴ? ደህና ነሽ? ሐኪሞቹ የሰውነት እንቅስቃሴ ካደረግኩ በኋላ ሙሉ ለሙሉ ይሻልሻል ብለውኛል። በደንብ ይሻልሻል ውዴ፣ ይሻልሻል። ምንም ቢፈጠር ምን ሳርግኖች ምንም አንሆንም። እሺ። እውነት እየተጨነኩኝ ነው፣ ከዚህ በላይ አልችልም። እባክሽ የምትናገሪውን ነገር ቶሎ ተናገሪ እባክሽ። እውነት ልጄ ራሱ በጣም እየደበረው ነው። እኔ አሁን እዚህ መኖር እፈልጋለሁ፣ ከእናንተ ጋር፣ ከቤተሰቤ ጋር። ስሚ ልጄ፣ የሱዛን ሳይ ቤት ውስጥ ማለትሽ ነው? ከእኔና ከቤተሰቤ ጋር ማለት ነው? ልክ ነኝ? ይሄ የአክስቴ ቤት አይደለም፣ የገዛችልኝ ለእኔ ነው። እንዲያውም የኔ አይደለም፣ የሳርጉን ቪላ ቤት ነው። እንደውም የኛ ቤት ነው። ሁላችንም አንድ ላይ እዚህ እንድንኖር እፈልጋለሁ እና በአሁኑ አዲሱን ወንድሜን ከመጀመሪያው ቀን ጀምሮ ማወቅ እፈልጋለሁ። ቱሊን፣ አንቺ እንዳልሽው እየሆነ ነው ያለው። አዎ ብያለሁ። ልጄ እዚህ ቤት ነው የሚያድገው ብዬ ነበር። አንድ ቀን ወደዚህ ቤት እንመለሳለን ብዬ ነበር። ናዝ፣ ልጅ እዚህ መሃል አልገባም። ቱሊን አንቺን እያየች ስለሆነ የመጨረሻውን ውሳኔ አንቺ ትወስኛለሽ። ምንም ሆነ ምን ይሄ ቤት አሁን የእኛ ቤት አይደለም። እሺ፣ ስለዚህ እንደዚህ እናድርግ። ይሄንን ቤት በሳርጉን ኩባንያ ስር ከጃዝሚን ብንገዛት ምን ይመስላችኋል? ችግር የለውም። ኩባንያ ውስጥ ድርሻ ከፈለገችም ወደፊት የድርጅቱ ባለ ድርሻ ትሆናለች። ምን ይመስልሻል? ያው በጣም ደስ ይለኛል፣ ግን በጭራሽ አስፈላጊ አይደለም። ነው ነው፣ አለበለዚያ ደግሞ እኔ ይጨንቀኛል። እንደዚህ ይሻላል። እሺ በቃ፣ ስለዚህ ውሳኔው ተወስኗል። እሺ በቃ። ሀቲስ ሀቲስ፣ ቶሎ ነይ ውዴ፣ በፍጥነት በጣም ቆንጆ የሚበላ ነገር አዘጋጅ። እሺ፣ ሰዎቹ ጉዞ ሊሄዱ ነው። በሂጂ ፍጠኝ ውዴ። በጣም ይቅርታ፣ እኔ አንድ ስራ አለብኝ። ዩርዳል፣ አንዴ አብረኸኝ ና እባክህ። ብቻችሁን ውስጥ ይሻላል። እሺ አባዬ? አዎ። ስሚ እንጂ እስካሁን አልሄድሽም እንዴ? ቡርጁን እየጠበቅኳት ነው። ቡርጁን ማዋራት ፈልጋለሁ። ፈጣሪ ሆይ በጣም ደረቅ ነሽ እህቴ። ቡርጁ ረፍቶታለች፣ ዛሬ አትመጣም። ቡርጁ ረፍቶታለች? ችግር አለ እንዴ? አመማት እንዴ? በጣም ጭንቀታም ነሽ። ሰርግ ልትሄድ ነው። ሰርግ እና ለሰርግ ነው ረፍት የወጣችሁ? ሳባሽ እና መሬም ሊጋቡ ነው። ከእነሱ ጋር ትሄዳለች። መቼ? የት? እኔ እንጃ። ስዊዘርላንድ ነው መሰለኝ ያለችው። አዎ አዎ፣ በትንሽ ቀናት ውስጥ ስዊዘርላንድ ነው የሚሆነው። ስዊዘርላንድ። ምን እየተፈጠረ ነው? ለምንድን ነው እዚህ ያመጣሽኝ? ከዚህ በኋላ እዚህ ነው የምትኖረው። ሁሉንም ነገር ነው ያደርግልሃለሁ፣ እንደ ቁም እስረኛ ማለት ነው። እንዲህ ካደረግን እዚህ ስትመጣና ስትሄድ የመያዝ እድልህ ይቀንሳል ማለት ነው። ምንድን ነው? አየሽ፣ የገዛ ቤቴ ውስጥ እስር ላይ ነኝ። ይሄ ምንም ማለት አይደለም፣ ገና እየጀመርን እኮ ነው። እኔ እዚህ ከሴት ልጆቼና ከትንሹ ወንድ ልጄ ጋር ስለምኖር አንተም ቅጣትህን እዚሁ ትከፍላለህ። ተይ እንደዛ አትበይ። ከአንቺ ጎን እስከሆንኩኝ ድረስ ለእኔ ቅጣት አይደለም የእኔ ውድ። እስኪ በላት ትቅበጥ።
የሚያስፈልገውን ነገር በሙሉ አደርጋለሁ። ከጎንሽ እንደሆነ እንደምትፈልጊ ገብቶኛል። እባክህ አትሳሳት። ከጎኔ ብፈልግህ ኖሮ መኝታ ቤት ያስገባህ ነበር። እና አሁን አታስገብኝም እንዴ? ምንድን ነው? ልክ እንደ ድሯችን አንሆንም? ቅጣት ላይ ነህ ብያለሁ፣ ቅጣት ላይ። ይሄ ይግባ በለው በለው። ፍቅሯ ከባድ ነው፣ ከባድ። ቅጣቷም ልክ እንደዛው ከባድ ነው። ቆይ እንዴት ነው አንዲት ሴት ሁሉ ነገሯ እንዲህ ደስ የሚል የሚሆነው? ምን ጉድ ነው? ወይዘሪት ጃዝሚን ትመጣለች። አታውቅም፣ አልነገርኳትም። እና እኔ እንድነግራት ትፈልጊያለሽ? አይ አያስፈልግም። የወይዘሮ አይላ ሙት አመት ዛሬ እንደሆነ ታውቃለች? በጣም ጥያቄ አበዛ ኤድ። ከአዲሶቹ ቤተሰቦቿ ደስተኛ ሳትሆን አትቀርም። በቃ አትረብሻት። ግን እኮ እናቷ ሐኪሙ አውሮፕላን ላይ እንድትሳፈሪ ስላልፈቀድ አዝኛለሁ። ሁላችንም አንድ ላይ ብንሆን ደስ ይለኝ ነበር። እኔም ደስ ይለኝ ነበር። እውነቴን ነው የምልሽ፣ የደስታችሁ ተካፋይ ብሆን ደስ ይለኝ ነበር። ግን እናትነት ይሄ ነው እንግዲህ፣ ለልጅ ቅድሚያ መስጠት አለብን። አንድ ቀን አንቺም ትረጭኛለሽ። እኔ ግን አንድ ነገር አልገባኝም። ከቆንስላውስ ፍቃድ ጠይቆ ውጭ ሀገር መጋባት የሚለው ሀሳብ ከየት ነው የመጣው? ውዴ፣ ይሄ ደግሞ አዲስ ፋሽን ነው እንዴ? ይወርዳል ይወርዳል። ምን? በጣም ቀላል እኮ ነው። ሪዛ አጋቢውን ይዞ ይመጣል፣ ከዛ ዝግጅታችንን እናደርጋለን። በቃ አለቀ። ማለት እናትህም እዚህ ያለች፣ አባትህም እዚህ ያለ። እንዲህ ካደረግን ሁሉም ሰው ይገኛል። እስኪ ተው አባዬ፣ ምንድን ነው? ይወርዳል ውዴ፣ ልጆቹ የፈለጉት ይሄንን ነው። ጓጉተዋል፣ ተዋቸው እባክህ። በቃ ጥሩ ነገሮች መጀመር ያለባቸው ከመጥፎ ነገሮች ርቀው ነው። ናዝ፣ ከዚህ በኋላ ስለዚህ ጉዳይ አኖረም። እሺ፣ የተዘጋ ጉዳይ ነው፣ አለቀ። ፖሊሶቹም እኛም ጨርሰን ዘግተነዋል። ልክ ነህ። እሺ፣ አሁን ደግሞ እስኪ ስለ ወደፊቱ እናውራ። አባዬ፣ አንተን ጡረታ እናስወጣሃለን፣ ግዴታ ነው። እውነቱን ለመናገር አሁን የኩባንያው አስተዳዳሪ ብትሆን ለእኔ በጣም ጥሩ ነበር። ግን ትችለዋለህ የኔ ልጅ፣ እንደ ሁሌውም በደንብ ትችለዋለህ። ዝም ብለህ ትችለዋለህ ትችለዋለህ ትበለኝ አባዬ። እርግጠኛ ነኝ በአሁኑ ብቻዬን አልችለውም። አንቺም ስመለስ አብረን መስራት እንጀምራለን። እሺ፣ ና ስራውን ታውቀዋለች፣ ለአንቺ በደንብ ታስረዳሻለች። በጣም ቀላል። ሳባሽ፣ ቆይ እስኪ መጀመሪያ ልጅቷ ታገግም። ምንድን ነው ውዴ? ቶሎ እኮ እንመለስ። አሜሪካ የሎይ ጆርጅ ኩባንያ ውስጥ ሰራ ነበር እና ልምዱ አለኝ፣ ስለዚህ ያን ያህል አስቸግረኝም። እሺ ጥሩ፣ እንደዛ ከሆነ ዝግጁ ናት። አሁን በዚህ መንገድ እንሰራዋለን። መጀመሪያ ድርጅት ውስጥ ያለውን ነገር እናስተካክለዋለን፣ ከዛ ሁሉም ሰው ማድረግ የሚፈልገው ነገር ያደርጋል። እሺ እህቶች። አባይ፣ ምን እያልክ ነው የኔ ልጅ? እውነት ይሄ ነገር ደስ የሚል ነገር ነው። ቱሊን፣ አንቺስ ምን ትሰሪያለሽ? ያሰብሽው ነገር አለ? ለእኔ ተወው፣ ድርጅቱን በቅርብ ርቀት በደንብ እከታተለዋለሁ። ኦ ጉድ ነው። በሉ በሉ በቃ አሁን እንሂድ፣ ይረፍድብናል። እሺ በቃ ግን እስኪ ቱሊን እዚህ እስረኛ አድርጋኛለች። ቢያንስ አልፎ አልፎ የምትጠይቁኝ ጥያቄ ያለ እያስመሰላችሁ ኑና አሳርፉኝ። በጣም አሳፋሪ አታደርገኝ አባዬ። መቼ ነው ብቻን ትቼ የማውቀው? አሁን ውስጥ ለምን እንደዛ ያደረገ ብለህ ታስባለህ እንዴ? ተው እንጂ አባዬ። ምንም ጥያቄ የለውም፣ እንመጣለን። ፈጣሪ ሁላችሁንም ደስተኛ ያድርጋችሁ። ግን ያ የጡረታ ጉዳይ ትንሽ እያናደደኝ ነው። ጡረታ ከወጣው የሆነ ጭንቅላቴን የሚይዝልኝ ነገር እፈልጋለሁ። ጭንቅላትህን የሚይዝልህ ስራ ይኸው አለልህ። ስማ ልጄ፣ ሌላ አንድ ቢጨመርልኝ ችግር አለው? እስኪ አታሳፍራት ወዴ። ለአሁኑ በደንብ መዝናናት ነው ያለባቸው። በቃ ከዛ ሲጨርሱ ይወልዳሉ አይመስላችሁም? አያት እንዳትሆኝ ፈርተሽ ነው? ጥሩ ጥሩውን እንመኝላቸው። ናዝ፣ እኔም ከናዝ ጋር እስማማለሁ። እሺ እሺ፣ የወደፊት ባለቤቴን አታስጨንቁብኝ። እንዴ ምንድን ነው? ፈጣሪ ሆይ በእኔ ኒዲ ኒውድ ነይ። በሉ ቻው። ቻው ልጄ፣ መልካም ጉዞ። መልካሙን ሁሉ ተመኝቼ። ቻው አባዬ።
እንዳትረሳ። አረሳ መልእክት ልካለሁ። እሺ እስኪ ልሸኛቸው። መልካም ጉዞ። በቃ አንቺም ልጅም በደንብ ተንከባከቢ። እሺ እሺ ከባከ ከዛውኝ ፖስት ካርድ ልክልሻለሁ። ቃል ገባለሁ። በቃ ነው ንግባ። ግቡ ግቡ። በሉ በሰላም ግቡ። ቻው። በሰላም ያስገባችሁ ልጆች። ስሙ ልጆች፣ እኔ የምለው መሬም የበለጠ አማረባት አይደለም? አይደል? ፊቷ ከበፊቱ በደንብ ፍክት አለ። ደስታ መሆን አለበት። አይ አይ፣ ይገባኛል። ልጅቷ ሌላ ነገር አላት። እያበራች እኮ ነው። ኑ በቃ ወደ ውስጥ እንግባ። እመቤት ትንሽ ቆያለሁ በኋላ። የደስታ ጊዜያችን ላይ ተገናኝተን እንደማናገን ታውቂያለሽ? አስተውለሻል? በጣም ያሳዝናል። ሁሌም ስቃይ፣ ሁሌም ማዘን ብቻ። ብቻዬን ትተሽኝ ሄድሽ። ስለ አንቺ ሳስብ የማስታውሰው ይሄንን ብቻ ነው። አንድ ላይ የደስታ ጊዜ ቢኖሩን ደስ ይለኝ ነበር። ዛሬ ማታ የድሮ ክፍል ትተኛለች። አሳያት። ሰላም በልልኝ። እባክህ ሱዛንን ሰላም በላት። ሴዘን ነው ጌታዬ። ኦ ታዲያ እንዴት ናት? ሰላም ናት? በጣም ደስ ትላለች። ደስ ትላለች። ሪዛ ይቅርታ አድርግልን። እሺ ልጄ፣ ምን ተፈጠረ? ኤድ ደወለ እና ለቱሊና ለናዝ መናገር አልቻልኩም። እውነቱን ለመናገር ላንተ መናገር ፈርቼ ነበር። ይኸውልሽ፣ እኔ አባትሽ ነኝ። ልጄ፣ እንደዚህ አይነት ነገር መጀመሪያ መናገር ያለብሽ ለእኔ ነው። እሺ አክስትሽ ናት። አይዞሽ የኔ ልጅ። ፈጣሪ ጽናቱን ይስጥሽ ልጅ። ነይ ቁጭ በይ ልጅ። ነይ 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 ልጅ ቁጭ በይ። እውነቱን ለመናገር መጥፎ ሰው አይደለችም። አዎ እንደዛ አይደለችም። እንደዛ ሰው እያል ነበረችም። አውቃለሁ። እኔ እኮ እሷን ገና ከልጅነቷ ጀምሮ አውቃታለሁ። የሞተችው ባለቤቴ የሳቫሽና የናዝ እናት በጣም ተወዳት ነበር። ጉልምሰር በጣም ተወዳት ነበር። ደግሞ ወጣት እያለች ባይሻት ትዝ ይለኛል። ጭፈራ የሚችላት አልነበረም። ስትጨፍራ የተሻታውቃለች። እኔ ስትናድድ ብቻ ነው የማያት። ልክ ነሽ። አሁን እኔም ራሱ የሚገርመው በጭራሽ የምትታመም የምትሞት አትመስልም ነበረ። በጣም ንቁ ሴት ነበረች። ሁሌ ጉልበት ነበራት። በሕይወት የተሞላች ነበረች። በጭራሽ መጥፎ ሰው አልነበረችም። እኛ ነን መጥፎ ያደረግናት።
እና እሷም ሌሎች ሰዎች መጥፎ አደረገች። ግን ያው ህይወት ነው። ምን መሰለሽ፣ የሆነ ሰው ላይ ክፋት ከሰራሽ ዞሮ ዞሮ የሆነ ቀን ላይ አንቺንም ያገኝሻል። ለዛ ነው በጣም ከመርፈዱ በፊት ይቅርታ መጠየቅ ያለብሽ ልጄ። ምክንያቱም ህይወት አጭር ናት። እኔም ይቅርታ ጠይቃለሁ። አንቺን ልጄ፣ እናትሽን፣ አክስትሽን፣ ሁላችሁንም ሕይወታችሁን እንደዛ ስላደረግኩኝ ይቅር በሉኝ። አንተ ጎኖኛ እንዲህ ላለው በያስብ ያለውቅም ነበር። ግን ከዚህ በኋላ ጭር ባይል ደስ ይለኛል። እያሰብኩ ነበር። ምን እያሰብክ ነው? ዝም አልከኮ። ስንመለስ አውቃለሁ። አንቺ ቀለል ማድረግ ነው የፈለግሽው። ቀን መወሰን ምናምን አልፈለግሽም። ምክንያቱም ነገር ሲካበድ አትወጂም። ማለቴ ምን መሰለሽ፣ በደንብ አውቅሻለሁ ቡርጁ። ግን ከዚህ ሁሉ ጊዜ በኋላ ካላንቺ መኖር አልችልም። እኔ አስቤበታለሁና ምን መሰለሽ፣ ለራሴ ያልኩት ነበር፣ ግን አንቺንም ልጠይቅሽ ነበር። ማለቴ ብቻዬን ውሳኔ መወሰን አልፈልግም። ከዚህ በኋላ አንቺንም አስደንግጬሽ እንድትሸሺ ማድረግ አልፈልግም። እውነቴን ነው። ምን አሰብሽ? እኔ የትም አልሄድም። አታስብ፣ ተናገር። ሳስብ የነበረው ስንመለስ ሻንጣሽን ወደ አንቺ ቤት አንወስደውም፣ እኔ ቤት እናስገባዋለን። ከዛ በኋላ እኔ ሄጄ ማለቴ ቤትሽ ሄጄ እቃሽን በሙሉ አመጣዋለሁ። እኔ ቤት ትገቢ ብዬ እያሰብኩ ነው። ምክንያቱም እኔ በጣም ደስ ይለኛል፣ ገባሽ? ለምሳሌ ጠዋት ከእንቅልፌ ስነቃ አንቺ ቤት ውስጥ ትኖሪያለሽ። እና ደግሞ እኔ እንጃ ልብሶቻችን አንድ ማሽን ላይ እንዲታጠቡ እፈልጋለሁ። ጫማዎቻችን አንድ አይነት ቦታ እንዲቀመጡ እፈልጋለሁ። እና ደግሞ ቤቴ አንቺ እንዲሸት እፈልጋለሁ። ቤት ሄጄ መጣራት እፈልጋለሁ፣ ቡርጁ ብዬ መጣራት እፈልጋለሁ። ከዛ አንቺ ደግሞ ቤት ውስጥ ሆነሽ ጉችሉ ትይኛለሽ። በጣም ደስ ይላል። ግን ላስጨንቅሽ ፈልጌ አይደለም፣ ማለቴ ሀሳቤ ልንገርሽ ብዬ ነው። ካልፈለግሽ ችግር የለውም። በቃ ምንም ግዴታ የለብሽም። አንቺ ትፈልጊ መሆን ይችላል። እሺ እሺ አልሽ? እሺ እሺ። የምር የምርሽን? እሺ። እርግጠኛ ለመሆን ያህል ነው እሺ ያልሽው? ነው መቶ መቶ እርግጠኛ ነሽ? እሺ እሺ። ጉችሉ ስንት ጊዜ ነው እሺ ማለት ያለብኝ? ተመስገን። በጣም አፈቅርሻለሁ። ስለዚህ ይህንን ደስታችንን በፖም እና ክብረ ሚስቴ የኔ አስተናጋጅ ፖሙን በስርዓት ለሹፌሩ አቅርቢ። ስራሻ ነው። ብትቆራረጭውም ብትልጭውም ደስ ይለኛል። ምክንያቱም ደግሞ እኔ እንደዛ ነው የምወደው። አመሰግናለሁ ውዴ። እና እዛ ጋር ደግሞ ብስኩት አለ። ያው ካላስቸገርኩ እሱን ብበላ ደስ ይለኛል። እየረበሸ ነው። ማዞር ትችያለሽ? ወይዘሪት ደሪን፣ ብዙ ሰዓት ሆነሽ። እባክሽን በቃሽ፣ ትታመሚያለሽ። የት ልሄድ እችላለሁ? ማን ጋር እሄዳለሁ? ስላሳወቅኝ በጣም አመሰግናለሁ። ፈጣሪ አጽናሽ። ያመጣ ነው የአክስትሽን ሬሳ ብቻ አይደለም፣ በኑዛዜው መሰረት የእናትሽንም ሬሳ ወደዚህ አዘዋውርነዋል። እማዬ፣ እናቴም እዚህ ናት።
አመሰግናለሁ። ያለችኝ ነገር አለ። አክስቴን ማለት ነው። ከጎኗ ብትኖሪ ትሰሚ ነበር። አዲሶቹ ቤተሰቦችሽ እንዴት ናቸው? ለመድሻቸው? እንደዛ አትበይ ባክሽ። አንቺም ቤተሰቤንሽ ዳሪኝ። ምንም የሚቀየር ነገር የለም። አንቺ ለእኔ ምንም አይደለሽም። ምንም ግን እናቴ እንደ ልጇ ነበር የምታይሽ። ስምሽን ብዙ ጊዜ ነበር የጠራችሁ። መምጣት ፈልጌ ነበር፣ ግን ምን ላድርግ፣ ሐኪም አልፈቀደልኝም ነበር። ዳሪን ዳሪን፣ እባክሽ ዳሪን፣ እባክሽ ልቀቂኝ፣ አትይኝ። በእሷ መሞት ያዘንሽው አንቺ ብቻ እንደሆንሽ አታስመስይ እባክሽ። በቃ ተይኝ እስኪ፣ ይሄ እንኳ የብቻዬን ስቃይ ይሁንልኝ። እሺ እስኪ አስቢው፣ እናቴ አንቺን ስም ስጠራ ምን እንደሚሰማኝ ታውቂያለሽ? ለአመታት ስለ አንቺ ስጠይቅ ነበር፣ ከጎኗ እንድትሆኝ ትፈልግ ነበር። እድሜ ልኬን ብቻዬን ነበርኩ፣ ማንም አልነበረኝም። አሁንም ማንም አያስፈልገኝም። እኔ እና አንቺን ያገናኘች እናቴ ናት። አሁን ሞታለች፣ ስለዚህ እኛም ጨርሰናል። እንደዛ ነው የምታስቢው? ለማንኛውም በሆነ መንገድ መጠንከር አለብሽ። አውቃለሁ አሁን ማንም የማያስፈልግሽ ይመስልሻል፣ ግን እውነታው እሱ አይደለም። አሁን ተናደሻል፣ በንዴት ተሞልተሻል፣ ግን ጊዜ ሲሄድ ትጎጃለሽ ዳሪን። ከዛ ውስጥሽ ምን እንደሚቀር ታውቂያለሽ? እኔ አውቃለሁ፣ ምክንያቱም ብቻዬን የመሆን ስሜቱን ከአንቺ የተሻለ አውቀዋለሁ። ልቀቂኝ። የኔ ፍቅር፣ እዚህ ያለ ትራስ ተኝቼ እኮ አንገቴ ተመመልሽ። አንቺ ላይ ተንተርሽ ነበር መተኛት የነበረብኝ። ናተኛው ዛሬ አንድ ሰው ላስተዋውቅ እፈልጋለሁ። የኔ ውድ። ማን? እጅግ በጣም መወዳት ሰው ነች እና በዓለም ላይ ከምንም በላይ የምወዳት ሰው ትሆናለች። አልገባኝም። ማለት ከኔም በላይ? አንተም ስታውቃት ትወዳታለህ። ከዚህ ቀደም ግን ስሟን አልነገርሽም። ምክንያቱም ከዚህ በፊት እኔም አላውቃትም ነበር። ስለዚህ በቅርቡ የተዋወቅሻት ሴት ነች ማለት ነው? አዎ። ግን ልክ እድሜ ልኬን እንደማውቃት ነው የተሰማኝ። መሬ ማናት እሷ? ጉኔሽ። ጉኔሽ? ልክ እንዳንተ ነው ፈገግታዋ። ቢያንስ እንደዛ ነው ብዬ ነው የማስበው። ምክንያቱም ስለ እሷ ሳስብ አንተ ነው የምትታየኝ። አምላኬ ሆይ እዚህ ጠብቀኝ። ቆይ ቆይ፣ ወዴት ነው? ትንሽ ጠብቅ የኔ ውድ። ምንድን ነው እሱ? ግራ አጋባሽኝ እኮ መሬም። እንካ ብላ፣ ኩኪስ አምጥቼ ይልሃለሁ። መሬም፣ የምን ኩኪስ ነው? አሁን ጉኔሽ የምትባለው ሴት በድንገት ከየት ነው የመጣችልሽ? ትንሽ ናት፣ በጣም ትንሽ ናት። ግን መጀመሪያ ኩኪስ አንሳ፣ አንድ ኩኪስ መብላት አለብህ። በል ብላ።
ስምህን ላስተዋውቀ። ልጅህ ናት። ይህ አባትሽ ነው። ማርያም፣ እውነት ነው ማለቴ እኔ እና አንቺ ለዚህ ይኖረን ነው? እኔ አላምንም፣ እኔ አላምንም ማለቴ። በቃ እኔ እና አንቺ ልጅ ሊኖረን ነው የኔ ውድ። አዎ ልጅ ሊኖረን ነው። ቆይ የኔ ውድ ተረጋጋ። ለሁሉም ሰው ሆን አንናገርም። እሺ ተይ እንጂ ማርያም፣ በፈጠረሽ አምላክ እንደዚህ አይነት ምርጥ ዜና ነግረሽኝማ ለሁሉም ሰው መናገር አለብኝ። ሁሉም ሰው ይህ ነገር መስማት አለበት። አይ ውዴ ታውቃለህ፣ ሳቫሽ አንተ ከኔ ብዙ ነገር ደብቀሃል። ስለዚህ ስለ ጉንሽም ለትንሽ ጊዜ እንደብቃለን እና ምናልባት ሴት ልጅ ላትሆን ትችላለች። ስለዚህ ትንሽ መጠበቅ አለብን። አሁን ደግሞ እሱም ማወቅ የለብንም አይደል የኔ ውድ? በጣም ነው የምወድሽ፣ በጣም አፈቅርሻለሁ። የኔ ፍቅር እኛም በጣም እንወድሃለን። ቡርጁ ቡርጁ። ስለዚህ አሁን እንዳያውቁብን በጣም መጠንቀቅ አለብን ማለት ነው። ግን ምን ተፈጠረ? ለምንድን ነው የቆምነው? አላውቅም። እረፍት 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 እፈልጋለሁ ሳቫሽ። ለምን? ምንም አይደል፣ አፕል ፈልጌ ነው። አፕል፣ ጣፋጭ ብስኩት፣ ውሃ፣ ኪያር አልበዛ? አየር ማቀዝቀዣውን ክፈች፣ አየር ማቀዝቀዣውን ዝጊ። ምንም አታቆምም። አስሬ ቁና ቁና ትተነፍሳለ። ረዳት አደረክኝ እኮ። በድጋሚ አሳብርከት አይደለም? ትንሽ አበሸኳትና እሷን ተናደደችብኝ። ፊታችሁ ምንድን ነው? የምን ፊት? ወንድሜ፣ ይህንን ፈገግታ የሆነ ጊዜ ማሸነፊያ ጎል ስታስቆጥር አይቼዋለሁ፣ እና አሁን ፊት ላይ ያየሁት ከሱ የሚበልጥ ነው። ቆይ የሆነ ነገር እየደበቃችሁኝ ነው። ስሙኝ፣ ከምንም ነገር በላይ የምጠላው እንደዚህ ያለውን ነገር ነው። የሆነ ነገር አለ ግን እየነገራችሁኝ አይደለም። አረ በፈጠረ ተው እንጂ ጉችሉ። አሁን ያለንበት ሁኔታ አይታይም እንዴ? ልንዝናና እኮ ነው የመጣ ነው። ተመልከት፣ የማፈቅራት ሴት ከኔ ጋር ነች ያለችው። በጣም ደስተኛ ነኝ። ሁሉም ታማኝ ጓደኞቼ አብረውኝ ናቸው። አብረን እየተጓዝን ያለ ነው። ወዴት? ወደ ሰርጋችን። ከዚህ በላይ ሌላ እንደዚህ ፈገግ የሚያስብለኝ ምን ሊኖር ይችላል? እሺ ይኸውላችሁ፣ ከመጥፎ የከፋ ነገር ካለ ከጥሩ በላይ የሆነ ነገርም ይኖራል። ግን ለአሁኑ ምላሽን ዝም ብዬ እቀበለዋለሁ። እሺ። ቆንጆ አባባል ነው። አዎ። እርቦሻል እንዴ? አዎ። እኔም እንደዛ። ቱሊን የሚበላ ነገር አዘጋጅታልናለች። ውስጥ ነበሩ